ኢማንና ፍቅር የዛሬው ርዕሳችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ነፍሴ በእጁ በሆነችው ጌታ እምላለሁ፣ እስካላመናችሁ ድረስ ጀነት አትገቡም፣ እስካልተዋደዳችሁ ድረስም አታምኑም። ሰለላሁ ዐለይሂ ወሰለም። የፍቅር ዋጋና ደስታን ለማግኘት ያለው አስፈላጊነት። ፍቅር የሚለው ቃል በጸጋ መቀበል ሪዳ ካልነው ፍጹም የተለየ ነው። ተጽዕኖውም የበለጠ ጥልቅ ነው። አንድ ሰው አንድን ነገር ወይም ሰው ላይጠላው ሊቀበለው ይችላል። ይህ ማለት ግን ያፈቅረዋል፣ ልቦናው ከእርሱ ጋር ተንጠልጥሏል ማለት አይደለም። ይህኛው የፍቅር ተግባር ነው። ፍቅር የሕልውና አስኳል ነው። የልቦና ብርሃን ነው። ለሰው ልጅ የደህንነት ዋስትናም ነው። በፕላኔቶች መካከል ግጭት ኖሮ እንዳይንኮታኮቱና እንዳይጠፉ የሚይዛቸው የስበት ሕግ እንደሆነው ሁሉ በሰው ልጆች መካከልም ግጭቶች በርክተው ጥፋት እንዳይመጣ፣ ደሞች እንዳይፈሱ የሚከላከለው የፍቅር ሕግ ነው። የፍቅርን ዋጋ የሰው ልጅ ከጥንት ዘመን ጀምሮ ተረድቷል። ፍቅር የዓለም ገዢ ቢሆን ኖሮ የሰው ልጅ ፍርድ ቤትም ሆነ ሕግ ባላስፈለገው ነበር እስከ ማለት ተደርሷል። ታላቁ ሱፊ ባለቅኔ እንዲህ ብለዋል። ፍቅር መራራውን ያጣፍጣል፣ አፈሩን ወርቅ ያደርጋል፣ ድፍርሱን ያጠራል፣ ስቃይን ይፈውሳል፣ እስር ቤቱን ወደ ገነት፣ ሕመምን ወደ ጸጋ፣ መከራን ወደ ችሮታ ይለውጣል። ፍቅር ብረትን ያለዝባል፣ ድንጋይን ያቀልጣል፣ ሙታንን ቀስቅሶ ነፍስ ይዘራባቸዋል። ፍቅር የሰው ልጅ አካሉ ሳይከብደውና ሳያግደው ከአድማስ አድማስ የሚበርበት ረቂቅ ክንፍ ነው። ለቁስ ባሮች ግዛታቸውንና ገንዘባቸውን አላህ ይባርክላቸዋል፣ በእርሱ አንቀናቀናቸውም። እኛ ግን የማይወገደውና የማይለወጠው የፍቅር ግዞት ምርኮኞች ነን። ሙእሚን እኮ ሁሉንም ነገር ይወዳል፣ መከራንም ጭምር። በቅርቡ በሥነ ልቦናዊ አጀንዳዎች ላይ የሚያተኩር አንድ ጸሐፊ እንዲህ ሲል ጽፏል። ከባሕር መሃል ውስጥ መንገድ እንደሚመራ ኮከብ የሚብለጨለጭ ብርሃን ተመለከቱ። እኔም ለመጪው ዘመኔ እንዲህ አይነት ኮከብ ቢኖረኝ ብዬ ተመኘሁ። መጪውን ዘመን የሚያመላክተው መሪ ኮከብ እንዲኖረው የማይመኝ ከመካከላችን ማን አለ? በቀሪው የሕይወት ዘመኑ አቅጣጫ የሚያሳየው ኮከብ የማይሻ ማን አለ? ይህ ኮከብ ምን ይሆን? ጥበብ ይሆን? ደረቅ አመንኪዮ ውጭ ከእርሱ ምን ይገኛል? ጥንቃቄ ይሆን? እርሱም ቢሆን የሚያወርሰን ዘውታራዊ ፍርሃትን ነው። ሥራ ይሆን? ከእርሱም የምናገኘው የአካል መዛልን የምናተርፈው ጥላቻን ነው። ገንዘብስ ይሆን? ፍርሃትና ጭንቀትን ያወርሰናል፣ ነገሮችን ያወሳስብብናል። ፍቅር ይሆን? ሰላምን፣ ስክነትንና መረጋጋትን የሚለግሰን አብይ ንጥረ ነገር ይኸው ብቻ ነው። ሁሉም ነገር፣ ሁሉንም ሰዎች እንወዳለን። ሌላው ቀርቶ መከራን እንኳ እንወዳለን። ልክ ጸጋን እንደምንወደው የመጀመሪያው የመቃወም ጉልበታችንን በማንቃት ነፍስን ለማጥቃት የተበጀች ያህል ያበረታታታል። ሁለተኛው የሕይወትን ትግል ሙቀት ያበርድልናል። ፍጥረታቱን በአጠቃላይ ከመጀመሪያ እስከ መጨረሻ እንወዳለን፣ ሞትንም ሕይወትንም ጭምር። እንዲህ አይነቱ ፍቅር የተጎናጸፈ ሰው ይኖር ይሆን? ካለ በእርግጥም መልአክ ሆኗል። ለዚህ የጸሐፊው ጥያቄ እንዲህ በማለት መልስ እንሰጣለን። ይህን አይነቱን ታላቅ ፍቅር ማፍቀር የሚችለው አንድ የሰው አይነት ብቻ ነው። እርሱም የእምነት ብርሃን ቀልቡን ያደመቀለት ሰው ነው። ኢማን ብቻ ነው የንጹሕና ዘውተራዊ ፍቅር ምንጭ። ሁሉንም ነገር መከራንም ሳይቀር መውደድ የሚችለው የሰው አይነት ሙእሚን ብቻ ነው። ፍጥረታቱን በሙሉ ይወዳል፣ ከመነሻ እስከ መጨረሻ፣ ሕይወትንም ሞትንም ጭምር። ለዚህም ብዙ ምክንያቶች አሉት። በሚቀጥለው ብንገናኝስ? ለአሁኑ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።